ሰላም ጤና ይስጥልኝ። ከአውደ ጥናት ዝግጅት ነው። አምላካችን እግዚአብሔር ለዚች ሰዓት ስላደረሰን የተመሰገነ ይሁን። ዛሬ እንደ እግዚአብሔር ፍቃድ በመንፈሳዊ ትምህርት ቤት በተለይም በቅኔ ቤት የሚነገሩ ቃላትን ወይም ቋንቋዎችን እንነጋገራለን። በቅኔ ቤት ወይም በመንፈሳዊ ትምህርት ቤት ሁልጊዜ ከምንግባባባቸው ቃላት ለየት ያሉ ቃላት ናቸው ብዙ ጊዜ የሚነገሩት። ስለዚህ እነዚህን ምን ማለት እንደሆኑ እናያለን ማለት ነው። እንደዚህ አይነት ቪዲዮዎች ምንጊዜም እንደዚህ አይነት ትምህርቶች እንዲደርሷችሁ የምትፈልጉ ሰዎች አውደ ጥናትን ወይም አውደ ጥናት ዘግእዝን ሰብስክራይብ፣ ላይክ እና ሸር አድርጉ። የምትችሉ ሰዎችም በምትችሉት ጆይን የሚለውን በመንካት መርዳት ትችላላችሁ። እንደተነጋገርነው ቃላትን ነው የምንማረው ዛሬ። እነዚህ ቃላት በተለየ መልኩ የሚነገሩት በመንፈሳዊ ትምህርት ቤቶች ነው፣ በተለይም በቅኔ ቤት እና ለጊዜው ለዛሬ አራት ቃላትን ይዤላችኋለሁ። በእነሱ ላይ እንነጋገራለን። የመጀመሪያው ቃል ጠለም። ጠለም ማለት በትምህርት ቤት ወይም በመንፈሳዊ ትምህርት ቤት ወይም በመንፈሳዊ ቋንቋ ቀለም ማለት ትምህርት በቀላሉ የሚገባው ወይም ትምህርት የሚገባው ፈጥኖ የሚረዳ ጎበዝ ተማሪ ማለት ነው። ቀለም ማለት በመንፈሳዊው ቋንቋ በተለይ በቅኔ ቤት። በእርግጥ አልፎ አልፎ እንደዚሁም ይነገራል። ብዙዎቻችሁ ቀለም ማለት ምን ማለት እንደሆነ ልታውቁ ትችላላችሁ። በብዛት ግን የሚነገረው በመንፈሳዊ ትምህርት ቤት ነው። ሌላው ቀለም ማለት ደግሞ ፊደል ማለት ይሆናል። የአውደ ጥናት ዝግጅት ተማሪዎች ይህንን በሚገባ ታውቃላችሁ። በመንፈሳዊ ትምህርት ቤት የሚነገር ሁለተኛው ቃል መቀጸል። መቀጸል ወይም ቀጸለ ማለት አጠና ማለት ነው። አንድ ተማሪ የተማረውን ትምህርት እንደገና እየመላለሰ ሲከልስ ቀጸለ ይባላል። ስለዚህ መቀጸል ማለት ማጥናት ማለት ነው። ቀጸለ ማለት ደግሞ አጠና ማለት ነው። ሶስተኛው ቃል ዘረፈ፣ መዝረፍ ወይም ዘራፊ። ዘረፋ ወይም ዘረፈ ማለት በተራው አማርኛ ሰረቀ ወይም መስረቅ ማለት ነው። አንዱ የሌላውን ሀብት ሲመዘብር ሲሰርቅ ዘረፈ ይባላል። ሀብቱ ተዘረፈ ይባላል። የሰረቀው ሰው ዘራፊ ይባላል። ሁኔታው፣ ድርጊቱ ደግሞ ዘረፋ ይባላል። በቅኔ ቤት ግን ዘረፈ ማለት አንድ ተማሪ ወይም መምህርም ሊሆን ይችላል፣ ምንም ነገር ሳይዘጋጅ ጊዜ ሳይሰጠው ወዲያውኑ በድንገት ቅኔን ሲቀኝ ነው። እንግዲህ ቅኔ የድርሰት ትምህርት ነው። ስለዚህ አንድ ሰው በድንገት ወዲያውኑ ምንም ሳይዘጋጅ ድርሰት መድረስ ሲችል ዘራፊ ይባላል። ተናገሪ እም ደብረ ሳሌም ዘበልኩ ናችሁ አሉ እንዘቦ ጳውሎስ እና በቅኔ ቤት መምህሩ ተማሪዎቹን ሰብስቦ ቅኔ ይዘርፋል። ይዘርፋል ማለት ቅኔ ይቀኛል፣ ቅኔ ይነግራቸዋል። በዚያ ቅኔ መሰረት እነሱ ደግሞ ቅኔ ይቆጥራሉ ወይም ይዘርፋሉ። እና ዘረፋ የሚባለው በድንገት ቅኔ መቀኘት ማለት ነው። በድንገት ቅኔ የሚቀኘው ሰው ደግሞ ዘራፊ ይባላል። አንድ የቅኔ ተማሪ ዘራፊ የሚሆነው በደንብ ቅኔውን ካወቀ በኋላ ነው። ከጉባኤ ቃና እስከ ዕጣነ ሞገር ድረስ አጥንቶ በደንብ ተምሮ ወደ መምህርነት ደረጃ ለመድረስ መጀመሪያ ቅኔ መዝረፍ ይጀምራል።
ተማሪዎቹን ያስተምራል። አስተማሪው በሌለ ጊዜ ቅኔ እየዘረፈ ማለትም ቅኔ እየተቀኘ እየደረሰ ያንን ድርሰት ያስተምራቸው። ስለዚህ ዘረፋ ማለት በድንገት መቀኘት ማለት ነው። ዘራፊ የሚባለው ደግሞ በድንገት መቀኘት የሚችለው ወይም የመቀኘት ችሎታ ያለው ተማሪ ነው ማለት ነው። ቀጥሎ ያለው ቃል ገልባጭ፣ መገልበጥ ወይም ግልበጣ። ገልባጭ እንግዲህ ገልባጭ ወይም ግልበጣ ማለት አሁንም በቅኔ ቤት አንድ ተማሪ የቅኔን ትምህርት በደንብ ተምሮ ወደ መምህርነት ለመድረስ በሚያደርገው ጥናት ላይ እንዲገለብጥ ይታዘዛል። ይህ ማለት እንግዲህ መምህሩ ተማሪዎቹን ሰብስቦ ቅኔ ይቀኛል፣ ቅኔ ይዘርፋል፣ ማለትም ቅኔ ይደርስላቸዋል። በዚያ ጊዜ ለመምህርነት የደረሰው ሰው ማለት ማን ነው? ገልባጭ የሚባለው ተማሪ ከመምህሩ አጠገብ ብሎ ወይም ግዴታ አጠገብ መሆን የለበትም። ልክ መምህሩ ለምሳሌ መምህሩ በቀ ፊደል የሚጨርስ ቅኔ በቀ ፊደል የሚጨርስ ቅኔ ሲቀኙ ገልባጭ የሚባለው ተማሪ ደግሞ በቁ ቀጥሎ ባለው ፊደል ማለት ነው፣ በቁ ሌላ ቅኔ ይቀኛል። ልክ እሳቸው ለምሳሌ እንግዲህ ስለ ቅኔ ምንነት የማታውቁ ግልጽ ላይሆንላችሁ ይችላል። የምታውቁ ግን ለምሳሌ መምህሩ ጉባኤ ቃና ሲዘርፉ ጉባኤ ቃናው የሚጨርሰው በቀ ከሆነ በቁ የሚጨርስ ሌላ ጉባኤ ቃና ይዘርፋል ተማሪው። ይሄ ገልባጭ ይባላል። ስለዚህ የገልባጭ እና የዘራፊ ልዩነት ዘራፊ ዝም ብሎ በፈለገው ፊደል የሚጨርስ ቅኔን ይቀኛል ወይም ይደርሳል። ገልባጭ የሚባለው ግን አስተማሪውን ተከትሎ አስተማሪው በቀ ከዘረፈ በቁ ይዘርፋል። ቅኔውም እንደዚያው ጉባኤ ቃና ከሆነ ጉባኤ ቃና ይዘርፋል። ፊደሉም አስተማሪው በጨረሰበት ፊደል ሳይሆን ቀጥሎ ባለው ፊደል በሶስተኛውም ሳይሆን በአራተኛውም ሳይሆን ልክ በሀ ከጨረሰ አስተማሪው በሁ የሚጨርስ ሌላ ቅኔ ይቀኛል ማለት ነው። በሁ የሚጨርስ ቅኔ አስተማሪው ከተቀኘ በሂ የሚጨርስ ይቀኛል ማለት ነው። ስለዚህ ያ ሰው ገልባጭ ይባላል። ድርጊቱ ደግሞ ግልበጣ ይባላል። ስለዚህ ዛሬ የተማርናቸው አራት ቃላት ቀለም፣ መቀጸል ወይም ቅጸላ፣ ዘረፋ ወይም ዘራፊ፣ ግልበጣ ወይም ገልባጭ የሚሉት ናቸው። ቀለም ማለት በቀላሉ ትምህርት የሚገባው ጎበዝ ተማሪ ማለት ነው። ቅጸላ ወይም ቀጸለ ማለት ደግሞ መቀጸል ማለት ማጥናት፣ መከለስ ማለት ነው። የተማሩትን መከለስ፣ ማጥናት ቅጸላ ይባላል በመንፈሳዊ ትምህርት ነው። ዘራፊ ማለት ደግሞ ሳይዘጋጅ በድንገት የቅኔ ድርሰትን መዝረፍ ማነው የቅኔ ድርሰትን መድረስ የሚችል ሰው ዘራፊ ይባላል። ድርጊቱ ደግሞ ዘረፋ ይባላል። ሌላው አራተኛው ቃል መገልበጥ ወይም ገልባጭ የሚባለው አንድ ተማሪ ወይም መምህርም ሊሆን ይችላል። ሌላው የቅኔ መምህር በሀ
ቅኔ ከተቀኘ በሁ ሌላ ቅኔ መቀኘት የሚችል ወዲያውኑ ሳይዘጋጅ አስተማሪው በሃ ከተቀኘ ገልባጩ በሁ ሌላ ቅኔ ይቀኛል ወይም ሌላ ድርሰት ይደርሳል። ስለዚህ ይሄ ሰው ገልባጭ ይባላል። ጥያቄና አስተያየት ያላችሁ በአስተያየት መስጫው ቦታ መስጠት ትችላላችሁ። መጽሐፍቶችን መግዛት የምትፈልጉ ሰዎች ደግሞ ከአማዞን መግዛት ትችላላችሁ፣ ወይንም ከዚህ ቪዲዮ መጨረሻ ላይ በሚሰጠው መረጃ ልታገኙ ትችላላችሁ። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ሰናይ ለክሙ።